Hello guys, እንዴት ናችሁ? ዛሬ እንግዲህ ማሳያችሁ ሶስት አይነት የጊታር አጫዋቶች ፍጥነቶችን ነው። እንግዲህ እነዚህ ሶስት አይነት አጫዋቶችን የምናየው ከሙዚቃ ጋር ነው የሚሆነው ማለት ነው። ሶስት መዝሙሮችን እንመርጣለን ወይንም ሶስት ስታይሎችን መርጠን እነዚህን የመዝሙር አይነቶች ከመዝሙር ጋር ወይም ከዝማሬ ጋር እንዴት እንደምንሰራ አሳያችኋለሁ። ሁሉንም ትቼ እሮጣለሁ ያለኝንም ሁሉ አተዋለሁ። ይሄ የሙዚቃ አጫዋት ወይንም ስታይል ዋልዝ ይባላል። ሞር ስሎው ነው። ቴምፖው ፍጥነቱም ብዙም ፈጣን ይባል አይደለም፣ ትንሽ ነው፣ ግን ሞር ትንፋሽ ይጠይቃል። ትንፋሻችሁን ኮንትሮል አድርጋችሁ መስራት አለባችሁ ማለት ነው። ልክ የዋልዝ መዝሙሮችን ስትመርጡ የዋልዝ መዝሙሮች ከሌሎች መዝሙሮች ለየት የሚያደርጋቸው ምንድነው? ሞር ስፔስ ይሰጣችኋል፣ ሞር ታይም ይሰጣችኋል። እነዛን ታይም ተጠቅማችሁ ትንፋሻችሁን ኮንትሮል አድርጋችሁ እንድትሰሩ ይፈቅድላችኋል ማለት ነው። ሁለተኛው ደግሞ ትንሽ ፈጠን የሚለው በጣም ትንሽ ፈጠን የሚለው ሁለት ስታይሎችን ነው እዚህ የምናየው በዚህኛው ሁለተኛው ፓርት ላይ ማለት ነው። የመጀመሪያው ሬጌ ሲሆን ከዛ ቀጥሎ ወደኛ ደግሞ ስንመጣ ወሎ የምንለው ማለት ነው። ለምሳሌ የሬጌ ቢቶችን ስንመለከት ሬጌ ሆኖ ሞር ቢቱ ወደ ካንትሪ ሬጌ ያደላል። ነገር ግን ሞር ሬጌ ደግሞ ሲሆን እንደዚህ አይነት ፍጥነት ይኖረዋል። ወሎ ቢት ሲሆን ደግሞ አይነት ፍጥነት ይኖረዋል ማለት ነው። ከዋልዙ ትንሽ ፈጠን ያለ እንደማለት ነው። እነዚህ አይነት ቢቶች በብዛት ልክ ቸርች ላይ የመጀመሪያውን አምልኮ ዋልዝ ካስመለካችሁ በኋላ ቀጥሎ ስትሄዱ ሞር ሃርድ ከሚሆነው ከችክሽታ ይልቅ ወደ ወሎ እና ወደ ሬጌ አይነት ወደ ስታይል ብትሄዱ ሞር ሪላክስ እንድታደርጉ ከመጀመሪያው ደግሞ ከፍ እንድትሉ ጀስት ፍጥነታችሁንም ኮንትሮል እንድታደርጉ ይረዳችኋል። ሶስተኛው የማሳያችሁ ደግሞ ችክሽታ ነው። በእኛ ችታ ወይም ስሎው ሮክ የምንለው አይነት ስታይል ማለት ነው። ይሄኛው ስታይል ትንሽ ፈጠን ይላል። ሞር ትንሽ ብቻ ሳይሆን በጣም ፈጠን ይላል። እስከ 120 ቴምፖ አይነት ነገር ይላል። ለምሳሌ ከዚህም ደግሞ ስናፈጥነው ሞር ሃርድ ነው። ሩቅ ፍጥነቱ ሞር ከነዛ በጣም ሃይ ነው። እስከ 120 እስከ 130 ሊሄድ ይችላል። ጀስት እንደተመቻችሁ ማለት ነው። ከዚህ ጋር የሚሄዱ ሌሎች ስታይሎች ደግሞ ምንድናቸው? ጎንደርኛ ለምሳሌ የጎንደር ስታይል የምንለው ከዚህ በላይ ሊፈጥን ይችላል። ጎጃምም እንደዚህ ሊፈጥን ይችላል። በእኛ ሀገር ስታይሎች ማለት ነው። እንግዲህ በብዛት ሶስቱን ስታይሎች ነው ቸርች ውስጥ የምንጠቀማቸው። የቸርች ኪቦርዲስቶች ይሄን ታውቁታላችሁ ብዬ አስባለሁ። እንግዲህ ይሄ ቱቶሪያል ከተመቻችሁ ሰብስክራይብ ማድረግ፣ ይሄ ቪዲዮን ከተመቻችሁ ላይክ ማድረግ አትርሱ። ቴንክ ዩ